ሰላም እንዴት ናችሁ? አሁን የምናይ ስለምን ይሆናል ማለት ነው። ስለ እንትን ቫሊዴቲንግ ኢሜል ስለ ፎርማት ቫሊዴሽን ነው አሁንም እያየን ያለን። ቫሊዴት ኢሜል አድሬስ እንዲሁም ደግሞ ዩአርኤል አድሬስ ይቀረናል። ሁለቱን አይተን እንጨርሳለን ማለት ነው። ስለ ቫሊዴሽን ቫሊዴት ኢሜል አድሬስ ዩዝድ ቱ ቼክ አን ኢሜል ኢዝ ቫሊድ ቱ ሃቭ ቫሊድ ፎርምስ ዜር ኢዝ ኤ ሲምፕል ዌይ ቱ ቼክ ኢፍ ዳታ ኢንተርድ ኢንቱ ኢንፑት ፊልድ ኔም ኢሜል ኢዝ አን ኢሜል አድሬስ ዊዛውት ኤኒ አነሰሰሪ ኮምፕሊኬሽንስ ኤንድ ፋንሲ ሬጉላር ኤክስፕሬሽንስ ማለት ነው። ሁለት ሜትድ አለው ማለት ነው። እንግዲህ መያዝ ያለብን ይሄንን ነው። መያዝ የለብንም ስላችሁ የነበረው ይሄንን ነው። በጣም ይከብዳል ለመያዝ፣ ያው ብትይዙትም ይጠፋል ይሄ ማለት ነው። ረጅም ነው በጣም የዩአርኤል ደግሞ ይብሳል። ግን እቺ አጭር ናት። እቺ ፊልተር ቫል የምትለው ፕሪግንትታችሁ ፊልተር ቫር የምትላ ሜትድ አለች። እሷን በምትጠቀሙበት ጊዜ ግን በጣም ቀላል ነው ማለት ነው። ምንድነው የምትሉ ፊልተር ቫልዩ ፊልተር ቫሊዴት ኢሜል የራሱ የተሰራለው ማለት ነው ቢልቲን። ከዛ ይሄ ኮንስታንት ነው። ከዛ ምን ያደርጋል ቼክ ያደርግና ከዛ ትሩ ከሆነ ምንም አይወጣም ምክንያቱም ኔጌሽን ስለሆነ። ፎልስ ከሆነ ግን ኔጌሽን ሲያደርገው ትሩ ይሆንና ኢንቫሊድ ኢሜል ፎርማት የሚለው ይወጣል ማለት ነው። በላይኛውም በታችኛውም ሰርተን እስኪ እንሞክረው ማለት ነው። ስለዚህ እዚህ ጋር አዲስ ፕሮጀክት እንፈጥራለን። ስንት ሚል 34ኛ ኒው ብለን ከዛ PHP ፋይል 34ኛ። ስለዚህ ኦኬ አልኩት። ሳይዙን ትንሽ እንጨምረው፣ አሁንም ትንሽ እንጨምረው። ከዛ ጥያቄ ምልክትና እንደዚህ እናደርጋለን። ከዛ በኋላ እዚህ ጋር ነው ማለት ነው እንትናችንን ምንጽፍ። እቺ በጣም ተጠቅታለች፣ እንደዚህ እናደርጋት። ከዛ ኢፍ ከዛ እንደዚህ ፊልተር ኔጌሽን ፊልተር ቫል ፊልተር ይረዳችኋል። ፊልተር ቫር ታች ላይ እዚህ ጋር እንደምታዩት ፊልተር ቫል የምትላለች። የሚለየው ቫሊዩን በዛኛው ሳይድ ነበር የምናደርግ። አሁን ግን ቫሊዩ በየትኛው ነው የሚመጣ? በዚህ ይሆናል ማለት ነው። ዶላር ቫሊዩ ደብል ኮቴሽን ውስጥ መሰለኝ። ይሄም ሁለት ደብል ኮቴሽን አለው ግን ያቺ የለመድናት የለችም እንትኗ ፎርዋርድ ስላሿ። ስለዚህ እዚህ ጋር ዶላር ቫሊዩ አልኩ። ከዛ ፊልተር ይሄ ኮንስታንት ነው። ፊልተር ቫሊዴት ኢሜል የሚል አለ። እሱን ተጠቀምኩ ማለት ነው ኮንስታንት። ከዛ እዚህ ጋር ምን ላለው ኢንቫሊድ ኢሜል አድሬስ የሚል ሜሴጅ ፖፕ አፕ እንዲያደርግ አደርጋለሁ። ኢንቫሊድ ኢሜል አድሬስ ያው ቼክ አድርጉት አይደለም ከዳታቤዙ ግን አልጻጻፉ ትክክል መሆንና አለመሆኑን ገና ያውቅባቸው አይደል። ስለዚህ አሁን ጂሜል ምንድነው የሚያደርግ መጀመሪያ ቼክ ያደርጋል። ከዛ ፓስወርድ ነው የሚቀበላችሁ ከዳታቤዙ መኖሩን እንደዛም ያደርጋሉ። ይሄ ግን የሚያደርግ ምንድነው አልጻጻፉ ትክክል ነው ወይ የሚለው አታለው ምናምን የሚለው ነው ቼክ የሚያደርገው እንጂ ከዳታቤዙ ጋር ምናምን ቼክ አያደርገው ማለት ነው። እሺ ስለዚህ ሳይዟ ትንሽ በዛች መሰለኝ ግን እሺ ሪፍሬሽ እንበላት እስኪ 34ኛዋን ሪፍሬሽ። ከዛ 34ኛውን እንክፈተው። ከዛ ኢንቫሊድ ኢሜል አድሬስ የሚል ወጣ ማለት ነው። አንዲፋይንድ ሀቫል የሚባለው ዲፋይንድ አልተደረገ ሶሪ። ስለዚህ እዚህ ጋር የሆነ ነገር መጻፍ አለብን። ዶላር ብዬ ለምሳሌ በቫሊዩ ቦታ ምን እንጻፍ መሰላችሁ? ትክክለኛ እንጻፍ። ለምሳሌ ሰምቲንግ አት gmail.com ብለን እንጽፋለን ማለት ነው። ከዛ በኋላ አሁን ሰምቲንግ አት gmail.com ትክክል ነው። ስለዚህ ምንም መውጣት የለበት። ነገር ግን አትን ብትረሷት እዚህ ጋር አትን ብትረሷት አሁን ለምሳሌ ሪፍሬሽ እናድርገው ኢንቫሊድ ኢሜል አድሬስ ይላችኋል ማለት ነው። እዚህ ጋር አሁን ለምሳሌ አትን ለራሱ አስገብታችሁ ነጥቡን ብትረሱ አሁንም ኢንቫሊድ ነው የሚላችሁ። ሌሎችን እየቀየራችሁ ሞክሯቸው። ስቲል ያው ኢንቫሊድ ኢሜል አድሬስ ነው የሚላችሁ ማለት ነው። ሌላ ደግሞ ምን አለ መሰላችሁ ይሄንን መጠቀም ትችላላችሁ። ፕሪግማች እስካሁን ስሰራበት የነበረው ማለት ነው። ግን የለኛውን ነው መመከር የሚያዝያ ስለሆነ ፈተና ላይ እንኳን የሚመጣ እንትን ለማለት መጠቀም ያለብን ያኛውን ነው። ይሄ በጣም ከባድ ግን ስራቸው አንድ ነው። ሁለቱም የሚሰሩት ስራ አንድ ነው። ያው ትንሽ ሊለያይ ይችላል። የለኛው ግን ያው ቢልቲን ነገር ስለሆነ ይሄኛው የተሻለ ነው። ሁሉንም እንትን ይላል። ለአንዳንድ ይሄ ዝም ብሎ ሊያሳልፍ ይችላል። ይሄ ምናልባት ማለት ነው ስሞክር እንደዚህ ያጋጠመ ይመስለኛል። በተለይ ዩአርኤል ላይ ዩአርኤልን በጥንቃቄ የሚሰራላችሁ ፊልተር ቫሊዴት ዩአርኤል በሚለው ነው። እሱን አሁን እናየዋለን ከዚህ ቀጣይ እና አሁን ይሄን ኮሜንት እናድርገው ማለት ነው። ኮሜንት እናድርገው
ፔስት ነካው። ከዛ እዚህ ጋር እንደዚህ አድርጌ እንደዚህ ያረኩት። ከዛ እችን ከት ብዬ እዚህ ጋር ፔስት ላድርጋት። ጽሁፉ እንዲታየን ሳይዙን ትንሽ እንቀንሰው። ከዛ አሁንም ቼክ ያደርጋል ማለት ነው ቫልዩን፣ ዶላር ቫልዩን። እስኪ አሁን ሪፍሬሽ እንበለው። አሁንም ኢንቫሊድ ኢሜል ፎርማት አለኝ አሁንም ማለት ነው። እሺ ይሄን ደግሞ ቫሊድ ላድርገው እስኪ፣ ነጥብ ልጨምርበትና ይሰራል የሚለውን ቼክ እናደርጋለን። ምንም ወጣት የለበትም። ያው ምንም አልወጣልንም ማለት ነው። እና ደግሞ ከአንድ ጊዜ በላይ ስትነኩት ነው ሪፍሬሽ ታደርጉት የሚሰራ። ለምን እንደሆነ እንጃ። በአንደኛው ሪፍሬሽ አይሰራልኝም ለኔ። አሁን ምን ዩአርኤል አድሬስ ቫሊዴሽን ነው። ኢፍ ዜር ኢዝ አን ኢንፑት ፊልድ ኔምድ ዌብሳይት ዊ ካን ቼክ ፎር ኤ ቫሊድ ዩአርኤል አድሬስ ላይክ ዚስ ማለት ነው። ምንድነው የምናደርግ? ይሄንን ነው የምንጠቀም ማለት ነው። ስለዚህ ይሄን መጻፍ አልችልም። ስለዚህ ኮፒ ላድርገው። በጣም ረጅም ነው። ኮንትሮል ፕላስ ሲ። አሁን ደግሞ ምንድነው እንትን ቫሊዴት የምናደርግ እንትን ነው ማለት ነው ይሄ ዌብሳይት። ስለዚህ ይሄንም ኮሜንት ማድረግ ይኖርብናል። ስለዚህ ይሄንን ኮሜንት ለማድረግ እችን ከት እናረጋታለን። እችን እናጥፋት። እችን ወደዚህ እናስጠጋት መሰለኝ። በጣም ወደዛ ተጠጋች። እችን ከት እናረጋት። ከዛ እዚህ ጋር ፔስት እናረጋዋለን። እሺ ዝቅ እናርገው ትንሽ። ከዛ በኋላ ኢንቫሊድ ዩአርኤል የሚል ይወጣልናል ማለት ነው ቫሊድ ካልሆነ። ስለዚህ ዶላር ቫልዩ በሚለው ቦታ ዶላር ቫልዩ በሚለው ቦታ ስንት እንስጥ መሰላችሁ? ዩቲዩብ እንስጥ። የዩቲዩብን እንትን እንጻፍ። https www.youtube.com ብለን እንጻፍ። እስኪ ምን ይለናል? ስህተት ነው ትክክል ነው የሚለን? ሪፍሬሽ አድርገን እንየው ማለት ነው። እሺ 34ኛው ስህተት አለ። ላይን 34 እሺ ለምን እንደሆነ እንጃ። እስኪ ጥያቄ ምልክት እንትን ዘግቻለሁ። እስኪ እንቀንሰው። ይሄኛው ብራሱ ተከፍቶ እዚህ ጋር ብራስ መዘጋት ነበረበት። ስለዚህ እዚህ ጋር እንዝጋው። ለዛ ነው። እሺ ሪፍሬሽ እናድርገው። ምንም አይወጣም ማለት ነው፣ ምክንያቱም ትክክል ነው። ነገር ግን አሁን ይሄን ብታጠፉት ይሄ ዝም ነው የሚላችሁ። ይሄን ብታጠፉት ስቲል አሁንም ዝም ነው የሚላችሁ። ያልኳችሁ ይሄን ከመጠቀም የኮንስታንቱ መጠቀም ይሻላል። ከዛ ግን የትጋኑ ውስጥ እንትን የሚላችሁ የሚያቆማችሁ ዶትንም ለራሱ ብታጠፏት ችግር የለበትም። ኮምንም ለራሱ ብታጠፉት ችግር የለበትም። እዩት፣ ሪፍሬሽ አረኩት፣ ችግር የለበትም። ዶትን ስታጠፉ ችግር ይኖርበት አይኖርበት እርግጠኛ አይደለሁም። ሪፍሬሽ እናድርገው እስኪ። አው ችግር የለበትም። አሁን ችግሩ የሚመጣ እችን ስታጠፉበት ነው። አሁን ችግር አለ። ኢንቫሊድ ዩአርኤል ይላችኋል። ነገር ግን ይሄን ከመጠቀም ይልቅ ሁሉንም ኮንትሮል ፕላስ ዜድ እንበለውና በስነ ስርዓት ይጻፍ። ከዛ እዚህ ጋር ስህተት አለ ይበለና ፕላስ እንጨምርና ስህተቱን እናጥፋ። ከዛ ይሄን ትተን ይሄን ብንጠቀምስ ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ ከዛ እንትን ብንጠቀምስ ፊልተር ባልን ብንጠቀም ፕሪግማችን ከምንጠቀም ሰዓታችን አለቀ እያለ ነው። እስኪ እቺን እንጨርሳትና ይበቃናል። ከዛ እንትን ብንጠቀምስ ይሄ ፊልተር ባል ማለት ነው። ስለዚህ ኔጌሽን ፊልተር ባል የመጀመሪያው ማለት ነው። ከዛ ከዛ መጀመሪያ ያው ቫልዩ ነው የሚገባ ዶላር ቫልዩ። ቀጣይ የሚገባው ደግሞ ምንድነው? እንትኑ ነው የሚመጣ ፊልተር ቫሊዴት ፊልተር ቫሊዴት ምን የሚል ትፈልጋላችሁ? ዩአርኤል የሚል አለላችሁ ማለት ነው። ይሄ በጣም PHP ስቶር አንደኛ ነው፣ የእውነት አንደኛ ያበደ። ከዛ ኢኮ ብላችሁ ያው ዳይ ከተጠቀማችሁ ከዛ ወደ ዲስፕሌይ አይሆንም ማለት ነው። ኢኮ ግን ችግር የለውም። ኢኮ ብዬ ምን አለው? ኢንቫሊድ ዩአርኤል አልኩት ማለት ነው። ስለዚህ አሁን እዚህ ጋር ሪፍሬሽ
አደረኩት ምንም አይወጣም። እሺ አሁን እዩት ኤስ ላጥፋት። ኤችቲቲፒ ኤችቲቲፒኤስ ሴኩር ነው ከኤችቲቲፒ ማለት ነው ችግር የለውም። ነገር ግን ኤችቲቲፒውን እስኪ አሁን ለምሳሌ ላጥፋው አጠፋሁት ሪፍሬሽ ላድርገው ኢንቫሊድ አለኝ ማለት ነው። እሺ ኮንትሮል ፕላስ ዜድ ልበለው ከዛ ግን እችን ባጠፋት ዝም መሰለኝ የሚለኝ እስኪ አሁንም ስህተት አለ እያለኝ ነው በስነ ስርዓት አልጻፍም እያለኝ ነው። ኮምን እስኪ ላጥፋት ሪፍሬሽ ላድርገው ኢንቫሊድ እያለኝ ነው አሁንም ማለት ነው ኮንትሮል ፕላስ ዜድ። ስለዚህ በቃ ይሄኛው ነው የተሻለ ብዬ ማስብ እኔ ከያህን ከምትጠቀሙ ዝም የሚላችሁ ይሄ ነው። ዝም ማለት ሲገባው ዝም አይላችሁ ዲስፕሌይ የሚያደርግ ቫልዩ አይደል የሚላችሁ ደግሞ ይሄ ነው። ስለዚህ የምትጠቀሙት የተሻለ ነው። ስለዚህ ፎርማት ይሄን ይመስላል ማለት ነው። ፎርማት ቫሊዴሽን ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ፣ ሼር አድርጉ፣ ሰብስክራይብ ማድረጉ እንዳትረሱ፣ የደውሏን ምልክትም ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሌላ እስክንገናኝ ድረስ ሰላም